ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። ትዝታ ዘአራዳ ሰኔ 1 ቀን 1916 ዓመተ ምህረት ካለቃ ለማ ኃይሉና ከናታቸው ኮይዞሮ አበበችልማ ባህረር አደረቲቆ በተባለ ቦታ የተወለዱት ደማሙ ብዕረኛ በተማሪዎቻቸው አጥራር አብዬ መንግስቱ ለማ ከተወለዱ 94 ዓመት አለፋቸው። በህይወት ካጣናቸው ደግሞ ሐምሌ 20 ቀን 2010 ዓመተ ምህረት 30 ዓመት ሆናቸው። ባለቅኔና ጸሐፊ ተውኔት መንግስቱ ለማ ያረፉት በ1980 ዓመተ ምህረት ነበር። የኛን እምር ደራሲ ከዚህ ዓለም ባጸደ ስጋ የተለዩበትን 30ኛ ዓመት ሰሞን ምክንያት በማድረግ ዛሬ በግጥሞቻቸውና የቅርብ ጓደኛቸው በነበሩት ሰው ብዕር ልናስታውሳቸው ወደናል። ጽሑፋቸው ለተዋስናቸው ሁሉ በኒያላ ኢንሹራንስ ኩባንያ በእናንተ ባርማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ክብሪታ ያዘለ ምስጋና እናቀርባለን። ባሻ ሸብር በአሜሪካ ተናጋሪ ባሻ ሸብር ናቸው። እዚህ ላይ መናገርም ያስፈልግ ባሻ ሸብር የተባሉት ፍጹም ልብወለድ ፍጡር ናቸው እና የሰማ አጋጣሚ ቢሆን ያጋጣሚ ነገር መሆኑን እንጂ ደሌላ ነገር አለ መሆኑን እንድትረዱልኝ ፈልጋለሁ። ባሻ ሸብር በአሜሪካ የዛሬ 10 ዓመት በታላቅ ሹመት አሜሪካ ልኮኝ ነበረ መንግስት። ዋሽንግተን ገብቼም ዋልኩ አደርኩኝና ሽርሽር ስልሳለ ባንዳውራ ጎዳና አላፊ አግዳሚውን ጥቁሩን ነጩን ሳይስመለከተው በኢትዮጵያዊ አይን የውሃትም ደርሶ ስላደረገኝ ቅጥል ከመንገድ ዳር ካለች ከአንዲሽ ትንሽ ሆቴል ጎራ አልኩና ገና ከወንበር ላርፍ ስል ተንደርድሮ መጣ የሆቴሉ ጌታ። አማረው ቋመጠ ከጀለው ሊማጣ አብዷል ሰክሯል እንዴ ምንድን መሆኑ ነው? በልተኝ በዱላ ግንባር ህላቡን ነው ብዬ ስነጋገር ሰምቶ በአማርኛ አሳላፊ ሆነ አስታራቂ ዳኛ። ለጥ ብሎ ጅነሳና እንደ አገራችን ህግ አክብሮ ጠየቀኝ ምን እንደምፈልግ። እኔም ጎራ ያልኩት የሚጠጣ ነገር ለመሻት መሆኑን ነግሬ ከወንበር ይቅርታውን ጌታ አዝናለሁ በጣሙ ምናምኒት የለም በከንቱ አይድከሙ አለና እጅ ነሳኝ ሳቁን እየቻለ። ውሃም የለ ብለውማ በሳቅ ገነፈለ። ቤቱን የሞላው ሰው ሁሉም አጨብጭቦ ብራቮ ተባለ። ብራቮ ብራቮ። በጣም ተገርሜ ደንቆኝ አየሁት። ከዘራዬን ይዤ ሄድኩኝ ወጣሁት። ሀሳብ ገብቶኝ ደጅ ሳሰላስል ቆሜ ያን ቂዛዛ መስኮት አስተውለው አግርሜ አራዳ ግሪኮች እንደሚሸጡት ያለ በየአይነቱ አየሁኝ ብስኩት። ትዝ አለኝ አራዳ አዲስ አበባ ሆይ ሀገርም እንደ ሰው ይናፍቃል ወይ? አጎመጀ ይበሉ ሳይርበኝ ጠግቤ አስተውለው ጀመረ መስኮቱን ቅርቤ የምገዛውንም በልቤ ቆጥሬ ዳግም ልገባ ስል በስተበሩ ዞሬ ዞር ብያለሁ ወገቡን በእጁ ይዞ እንደሚል ክስታ ፈኩሮ ያኛል ወደ እኔም ተጠጋ። ስንት ነው ወዳጄ ያንዱ ብስኩት ዋጋ? ያዛው አባዜ ብሎ ታላናግር አይኑ ደም ለበሰ ይጉረጠር ጀመር። ዓለም ሁሉ ያውቃል መሆኔን ታጋሽ ትዕግስት አሁን አልጓል ጥፋ ብረር ሽሽ አገጭህም በቦክስ አሁን ሳላፈርሰው ይህ ጎረጣ አይንህን እዚህ ሳላፈርሰው ከሱቅ የመግባት አንሶ አሁንስ መስኮቴ ፊት ደሞ ልትል ከፈቀስ
ገበያ ላገኝም አሚላዎችም አንተም ከዚህ ካዩ ዳግመኛ አይመጡም። ስራ ስራ እኮ ነው፣ አይገባህም እንዴ? ወግድ አትገተር፣ ይቋረጣል ንግዴ። ይህንን እንዳለ ቁጣው ጠና ጋለ፣ አገጭና ጉንጨም በቡጢ ነገለ። በቦክስ አይለኝም መልሶ መልሶ፣ እስኪሸረፍ ድረስ እርሴ በደም ርሶ ጀለብ አደረግኩት በያዝኩት ከዘራ። ግና አልጠቀመውም ዘበኛ ተጣራ፣ ፖሊስ ቢሮ ሄድን እሱ ተለቀቀ። አሸብር ከልካይ ግን ውህኒ ማቀቀ። ማን ሊሰማኝ እዚያ ዘሬን ብቆጥር። ማን ሊሰማኝ እዚያ ዘሬን ብቆጥር፣ ብሸልል ባቅራራ ወይም ብፎክር፣ ዘሬቴ ላይ ያለው የአገሬ ባንዲራ ያምራል ተባል እንጂ ከብሮም አልተፈራ። የሞጃው ተወላጅ የጠራሁት መዜ የሞጃው ተወላጅ የግፍ እንደሆነ የውሸት ሐሰት አቃተኝ ማንንም ከቶ ማስረዳት። ሲቸግረኝ ጊዜ አንዱን ተደግቼ ሻንቆን እንዲህ አልኩት ነገሬን አስልቼ፣ ሰማኸኝ ወንድሜ አላሳዝንህም በሰው ጠብ ገብቼ በከንቱ ስዳከም። አውቃለሁ ከጥንቱ ነጭና ሻንቅላ በቂም እንደኖረ ሲዋጋ ስጣላ። እኔ ግን ሀበሻው ምን ወገን ልለይ፣ በማይነካኝ ነገር ለምን ልሰቃይ? ፊቴን ተመልከተው እንዳንተ አልጠቆርክም። ቀይዳማ ነኝ ይሁን ጠይም ልባት፣ እኔን መቁጠሪያ ራስ የሚለይ ሰው አብዷል። ዘራችንም ቢሆን ከነገደ ሴምን ሲወርድ የመጣ ነው ከዳዊት ጋዳ ነው። የንግሥተ ሰባን ታሪክ ሰምቶ የለ? ልጇ ቀዳማዊ ምኒልክ ተባለ። ዛጉዌማ ከገረዶ የተወለደ አያወጣ ወጥቶ ከዙፋን ወረደ። የካም ልጆች ናችሁ እናንተ ጥቁሮች፣ ፈረንጆችም ናቸው ያፌት ልጆች ብዬ እንደጀመርኩኝ ታሪክን ላስተምረው ባጭሩ አቋረጠኝ። ትዕግስት አታሰሚው እንዲህ አል ንግግር ያሰኛል አላት። አቶ አሸብር ከልካይ ልጠይቅህ እስቲ፣ ገና አንተ ነህና ኢትዮጵያዊ አይደለሁም ልትል ጥቁር አፍሪካዊ ምን ይሆናል እንጂ ለአንተ ላይገባህ ነበረኝ ስለዚህ ብዙም ነግርህ። ቁጥርህ ከማን እንደው ከነጭ ወይ ጥቁር ማወቅ ይፈልግህ ወዳጅ አሸብር፣ ከነጮች እንጮች ቡና ቤት ገብተህ ቡና ጠጣ፣ ወይ በባቡር ስትሄድ አብረህ ተቀመጣ። ይህም ባይቻልህ ሞክር ባልደረባ ነጮች ከገቡበት ውቴ ልትገባ። በአንተ አልተጀመረም የአዳም ልጅ ምኞት፣ ከተጠቃው መራቅ አጥቂን መጠጋት፣ ከኃይለኛውም መውደድ ደካሙን መጥላት። ሰው በያቱ ይምላል አባቱ ሳይከብር፣ ማን ነው የድሃ ልጅ ዘሩን የማይቆጥር? እስከ ዛሬ ድረስ ያነጋገር ይታወሰኛል ባሰብኩት ቁጥር። ይመስገነው ገባኝ ከጊዜ በኋላ አማራ ሱማሌ ክኩዩ ስዋሂሊ ባንቱ ኩኑሉሉ ባፋይ ኔግሮ በማንጓቱ ማለት እንደሆነ ስልቻ ቀልቀሎ ቀልቀሎ ስልቻ ስልቻ ቀልቀሎ ቀልቀሎ ስልቻ ቀልቀሎ ተፈጸመ። በፌዴሬሽን ጊዜ የኤርትራ እንደራሴ የነበሩት የአቶ ተድላ ባይሩ ወንድም አቶ ሀብተአብ ባይሩ የባለቅኔው የረጅም ጊዜ የቅርብ ጓደኛ ናቸው። ስለ አቶ መንግስቱ እንዲህ ብለዋል። ከመንግስቱ ጋር ለመጀመሪያ ጊዜ የተዋወቅ ነው ኮተቤ ትምህርት ቤት ነው። እኔ ከአስመራ የመጣሁት በ1938 ዓ ም ሲሆን መጀመሪያ የገባሁት አቃቂ ትምህርት ቤት ነበረ። በኋላ የአመቱን ፈተና አለፍኩና ኮተቤ ስገባ ከመንግስቱ ጋር ተገናኝተን ተዋወቅን። ዘመኑ 1939 መሆኑ ነው። እኛ 12ኛ ክፍል ስንደርስ 12 ፎርም ነው የሚባለው የዛን ጊዜ
ለከፍተኛ ትምህርት ወጣቶችን ወደ ውጭ ሀገር መላክ ተጀመረ። ከታች ክፍል ጀምሮ አብረን ከመጣነው ተማሪዎች መካከል 12ኛ ስንደርስ የቀረነው 7 ብቻ ነበር። መንግስቱ ለማ፣ በላይ አባይ፣ ዮሐንስ መኮንን፣ አሰፋ ወልደ ጊዮርጊስ፣ ገበደ ወልደ ጊዮርጊስ፣ አብርሃም ደመናና እኔ ራሴ እኛ ሰባታችን የቅርብ ጓደኝነት ለመመስረት ቻልን። ነጻነታችን ከተመለሰ በኋላ የለንደኑን ማርቲኩሌሽን ፈተና ለመቀበል አስፈላጊውን ዝግጅት ያደረግነው የመጀመሪያዎቹ ተማሪዎች እኛ ሰባታችን ነበር። እንዳጋጣሚ ሆኖ ግን የለንደን ማርቲኩሌሽን ፈተና በብሪቲሽ ኤምባሲ አማካይነት መጥቶልን ከተፈተነው ተማሪዎች መካከል የማለፍ ዕድል ያጋጠመን መንግስቱ ለማና እኔ ነበር። ታዲያ መንግስቱና እኔ ፈተናው እንዳለፍን ወደ ብሪቲሽ ካውንስል ተጠርተን ለእናንተ ለሁለታችሁ ስኮላርሺፕ ሰጣችኋለን ተብሎ ሲነገረን፣ እኛ ደግሞ በበኩላችን የእናንተን ስኮላርሺፕ አንፈልግም፣ እኛ ንጉሠ ነገሥታችን ይልኩናል በማለት በልጅ አእምሮም ቢሆን በኩራት መልሰናል። የሆነው ግን ያለ ምክንያት አልነበረም። በዚያን ወቅት እንግሊዝን ከኤርትራ ለማስወጣት ጠንካራ የፖለቲካ ትግል ተይዞ ስለነበረና እንቅስቃሴውንም ከሚመሩት መካከል አንዱ ወንድሜ ተድላ ባይሩ እንደመሆኑ የፖለቲካው ነገር እኔን ተጠናውቶኝ ስለነበረ ነው። እዚህ አዲስ አበባም ውስጥ ቢሆን በእንግሊዝ ላይ የነበረው ጥላቻ ቀላል አልነበረም። ምክንያቱም እንግሊዝ በፋሽስት ኢጣሊያ እግር እንደተተካች የቅኝ ገዥነት አይኗን በመላ ኢትዮጵያ ላይ ጣል ጣል ማድረግ ጀምራ ስለነበረ ይህ ሁኔታ በሕዝቡ ዘንድ ጥርጣሬንና የሻከረ ስሜትን መፍጠሩ አልቀረም። እናም በሁላችንም ዘንድ ጥላቻ አሳድሮ ነበር ለማለት ይቻላል። በተለይ ተማሪዎች ከእንግሊዝ ጋር ተደርጎ የነበረውን የ1936 ዓ.ም የውል ስምምነት በሚገባ ያውቁት ስለነበረ የተቃዋሚነቱን መንፈስ በተለይ በእነርሱ አካባቢ ጠንከር ያለ ነበር። እንግዲህ ከዚያ በኋላ ነው ከመንግሥቱ ጋር እየተግባባን የመጣ ነው። ሁለታችን እጅግ የጋለ የሀገር ፍቅር ነበረን በማንኛውም ደረጃ። የቀድሞ ኃይለ ሥላሴንም መሪነት ያላንዳች ማመንታትና ጥርጣሬ በሙሉ ልብና በፍጹም ታማኝነት ተቀብለነዋል። በዚያ ላይ ንጉሠ ነገሥቱ የኮተቤንና የተፈሪ መኮንን ትምህርት ቤቶች ልክ እንደ ግል ትምህርት ቤቶቻቸው በተለየ አይን ስለሚያዩአቸውና ተማሪዎቹንም ጠዋት ማታ ስለሚንከባከቧቸው በወጣቶቹ ዘንድ ልዩ ፍቅርና ድጋፍ አስገኝቶላቸዋል ለማለት ይቻላል። በቀን በቀን ወደ ትምህርት ቤቱ እየመጡ ክፍል ገብተው በመቀመጥ የትምህርት አሰጣጡን ሁኔታ ይከታተሉ ነበር። ከዚያም ሌላ በትልቅ መኪና ብርቱካንና ፍራፍሬ አስጭነው በመምጣት እንዲታደለን ያደርጉ ስለነበረ ለእርሳቸው የነበረን ድጋፍ እጅግ የላቀ ነበር። ያን ጊዜ እኛም ንጉሳችንን ከማክበርና ከማፍቀር በቀር ስለ ፖለቲክስ ምንም የምናስበውና የምናውቀውም አልነበረም። የመደብ ትንተና፣ ማርክሲዝም፣ ምንትስ የሚባል ነገር አናቅም። ለገና በዓልና በዓመቱ መጨረሻ ትምህርት ቤቶች ለክረምት በሚዘጉበት ጊዜ ሲቃረብ ሁሉም ተማሪ ከየሁለተኛ ደረጃ ትምህርት ቤቶች ከመነን፣ ከውንጌትና ከተፈሪ መኮንን ወዘተ በገነተ ልዑል ቤተ መንግሥት ዛሬ አዲስ አበባ ዩኒቨርሲቲ ሆነው ተሰብስበን የሹራብና የብስኩት ስጦታ እንቀበል ነበር ያላንዳች ልዩነት ይላሉ ሀብታ ባይሩ። ቀደም ሲል እንደ ጠቆምኩት በ1940ዎቹ ለከፍተኛ ትምህርት ወደ እንግሊዝ አገር ሄድን። መቼም እኛ ኢትዮጵያውያን ስለ ራሳችንና ስለ አገራችን ያለን ግምት ከፍተኛ ነው ይላሉ አቶ ሀብታ ባይሩ። ብሔረተኝነታችንን በእውነቱ አንዳንድ ጊዜ ወደ ትምክህተኝነትም ደረጃ ይሄዳል ብል የተሳሳትኩ አይመስለኝም። በመሆኑም እንግሊዝ አገር ሲባል ሳር በጭራሽ የማይበቅልበት በበረዶ የተሸፈነ ሌሊትና ቀን ብርዱ የማይቻል መስሎ ነበር የሚታየን። በዚህ ሳቢያ መንግሥቱ ታላቅ ወንድሙን ካፖርት ወይም ወፍራም ሹራብ እንዲገዛለት ቢጠይቀው አቅሙ እንደማይችል የገለጸለት መሆኑ ትዝ ይለኛል። ለማንኛውም መንግሥት ጥሩ አልብሶን ተሽሞንሙነን ወደ እንግሊዝ አገር ተጓዝን። እንግሊዝ እንደ ደረስን ሬጀንት ስትሪትስ ፖሊቴክኒክ በሚባል ትምህርት ቤት ገባን። በኋላ የለንደን ስኩል ኦፍ ኢኮኖሚክስ ተማሪዎች ሆነን ለንደን በተማሪነት ባሳለፍናቸው ዓመታት መንግሥቱ አማርኛ አስተምረኝ ነበረ። እኔ ከአስመራ እንደ መምጣቴ የአማርኛ ቋንቋ ችግር ያለብኝ በመሆኑ በኢትዮጵያ ያልተማርኩትን መንግሥቱ በውጭ አገር አስተማረኝ። የለንደን ቆይታችን አብቅቶ ሁላችንም ወደ አገራችን ከተመለስን በኋላ በላይ አባይና እኔ ወጣት ቢሮክራቶች ለመሆን እንበዛም ጊዜ አልወሰደብንም። መንግሥቱ ለማ ግን በተራማጅ አስተሳሰቡና አክራሪ አቋሙ የተነሳ ለየት ያለ ሰው ነበር። ለምሳሌ አንድ ቀን ስልክ ደወልና ከበላይ ጋር አምሳ ጋበዘን። ወለላው እስቲ አብረን ምሳ እንብላ አለ። ጓደኞቹን ወለላው ነበር የሚለው እስከ ሞቱ ድረስ። ዛሬ እጅግ ውድ የሚባለውና ማንም የማይደፍረው ካስቴሊ ሆቴል ያን ጊዜ ዋጋውም ቀለል ያለ ስለነበረ እዚያ ሄደን ምሳችን እየበላን ሳለ
መንግስቱ ሊያማክረን የፈለገውን ጉዳይ አነሳና አቶ መኮንን አብቶል ጠርቶኝ የሀገር ፍቅር ማህበርን እንደፈለክ እንድታዝበት የፈለከውን እንድታሳይበት እንስት በተጨማሪም አንድ ትልቅ አፓርትመንት አንድ መኪናና አፍራም ደሞዝን መድብል ብለው ፕሮፖዛል አቀረቡልኝ ምን ይመስላችኋል አለን። በዚያን ጊዜ ከውጭ ሀገር የተመለሰው ሆነ እዚሁ ሀገር ውስጥ ያለው የመንግስት ሰራተኛ ሁሉ የከተማ ቦታ እየተመራ ቤት እየሰራ መኪና እየገዛ ስልጣን እያገኘ በኑሮ ሽቅብ ለመውጣት የሚሯሯጥበት ጊዜ ሆኖ ሳለ መንግስቱ የተገላቢጦሽ ቤቱ ቁጭ ብሎ ሳይወጣ ሳይወርድ የቀረበለትን ወርቃማ እድል ለመቀበል አንዳችም ፍላጎትና መስገብገብ አላሳየም። እንዲያውም ምን ላድርግ በማለት እኛን ጓደኞቹን ምክር ጠየቀን። መኮንን አብዶልድ በወቅቱ በጣም የሚፈሩ ባለስልጣን ቢሆኑም መንግስቱ ግን ለንደን ያለን ጀምሮ ወደ ራዲካል ፖለቲክስ ጭልጥ ብሎ ገብቶ ስለነበረና ለፊውዳሉ መዋቅር ስልጣንና ለማቴሪያል ጥቅም እንብዛም ግድ ስላልነበረው የባለስልጣኑን ፕሮፖዛል ከቁም ነገር አልጣፈም። መንግስቱ ማርክሲዝምን በደንብ አምቧል። ስለዚህ ያቶ መኮንን ፕሮፖዛል የማይቀበለው ከመሆኑም ሌላ ፍላጎታቸው የፕሮፓጋንዳና የፖለቲካ መጠቀሚያ መሳሪያ ያደርጉት እንጂ ነጻነት ሊሰጡት እንዳልሆነ የራሱንም ሆነ የሌሎቹን ቲያትሮች ለማሳየት እንደማይፈቅዱለት የተገነዘበ መሆኑን ገለጸልን። በዚያን ወቅት የመንግስቱ ደሞዝ ትንሽ ነበር፣ መኪናም አልነበረውም። ግን ለሚኒስትሩ እጅግ የሚያማልል ፕሮፖዛል አልተንበረከከም፣ በእምነቱና በመርሁ ጸና እንጂ። መንግስቱ ለማ በእውነቱ ጀግና ምሁር ነበር ብዬ ለመመስከር ቅንጣት አላመነታም። የመንግስቱ የሞራል ጥንካሬና ምሁራዊ ድፍረቱ ወደር የለሽና ለሁላችን አራያነት የነበረው ነው። ይህ በመሆኑም እስከ ሚኒስትርነት ደረጃ ለመድረስ ሲችል ተጨቁኖ ለመኖር ተገዷል። መንግስቱ የሚጠላው ቅጥፈት፣ ማጭበርበር፣ እምነት ማጉደል ነበር። እሱ የሚጠላው ሁለት አይነት ህሊና ያለውን ሰው ነው። በአንድ በኩል እየቀጠፈ በሌላ በኩል ደግሞ እኔ እኮ ተራማጅ ነኝ የሚል አይነት ሰው በፍጹም የመንግስቱ ጓደኛ ሊሆን አይችልም። ኃይለኛው ሽሙጡና ስድቡ ነበር የሚደርሰው። በዚህ ምክንያት ከብዙ ሰዎች ጋር ፍቅር አልነበረውም። ይጣላል፣ ብዙዎች አይወዱትም። ግን የክፋት አልነበረም፣ ውሸት ስለማይወድ ብቻ ነው። መንግስቱ አደገኛ ወዳጅ ነበር። የእሱን ወዳጅነት ለማግኘት ከተፈለገ ቁልፉ ሐቀኛ መሆን ብቻ ነው። በመሆኑም ባኗኗሩ መብለጭለጭ የማይወድና የቅንጦት ዕቃም የማይማርከው ሰው ነበረ። ለምሳሌ በ1950ዎቹ ጓደኞቹ በማርቸዲስ ሲፈሱ እሱም የሄደው በላምብሬታ ነበር። መንግሥቱ ለማ በሳል ምሁርና የተራቀቀ ባለቅኔ ነበር ብዬ ለመመስከር እደፍራለሁ ይላሉ አቶ ሀብታ አባይሩ። በእርግጥ ችሎታና ዕውቀቱ በግጥም ብቻ የተወሰነ አልነበረም። ጎበዝ ቲያትር ደራሲነቱም መዘንጋት የለበትም። በተለይ ስለ ቲያትር ከተነሳ በእኔ በኩል ስገመግመው የመንግሥቱ ተውኔቶች ቲያትር ኦፍ አይዲያስ የሚባሉት አይነት ናቸው። ይህም የነ በርናር ሾውን መስመር ተከትሎ መሄድ ነው። ቲያትር ኦፍ አይዲያስ ሲባል አንድ ቲያትር የሚያነሳቸው ጥልቅ ሐሳቦች በሕዝብ ዘንድ እንዲሰርጹና ሕዝቡንም ለማስተማር እንዲጠቅሙ አድርጎ በማቅረብ ላይ የሚያተኩር ሲሆን የሕዝብን ፍላጎትና ስሜት የሚያንጸባርቁም ናቸው። የመንግስቱ ቲያትሮች ታዲያ በዚህ ፈርጅ ሊመደቡ ይችላሉ። መንግስቱ ግልጽና ጥርት ያለ አስተሳሰብ የነበረ ሰው ነው። ለምሳሌ እኔ ለ8 ዓመታት ያህል በደርግ እስር ቤት ታስሬ በነበረ ጊዜ አቶ ተፈሪ ቡዛየው ከሚባል የፊልም ባለሙያ ጋር እንተዋወቃለን። አቶ ተፈሪ ለ7 ዓመታት የሲኒማቶግራፊ ሙያ በሞስኮ ያጠና ሰው ነበር። ታዲያ እጁ ተይዞ ወደ 4ኛ ክፍለ ጦር በእስረኛነት ከገባ በኋላ አንድ ቀን ስንጨዋወት ይገርሞታል፣ ከሞት ያዳኑኝ አቶ መንግስቱ ናቸው አለኝ። እንዴት አልኩት። እኔ ሰናይ ልኬ ዘመድ ነኝ እና ሰናይ ልኬ ፓርቲያችን ውስጥ ግባ እያለ የወተውተኝ ነበር። እኔ ግን የአቶ መንግስቱን ወዳጅነት አትርፌ ስለነበረ እና በጣም ስለተቀራረብን ወደ እሳቸው ሄጄ የትኛው ፓርቲ ልግባ ብዬ ስጠይቃቸው አትቀልድ፣ ተጠንቀቅ፣ ስልጣን በጁንታ እጅ ነው ያለው፣ ፍሪደም ሲሉህ እንዳያሳስትህ፣ ግድ ልግባ ካልክ ግን ሰደድ ውስጥ ግባ አሉ በማለት ያወጋኝ የማይረሳም ከመሆኑ ሌላ የመንግስቱን ያሳሰብ ግልጽነትና ጥራት የሚያሳይ አንድ ማስረጃ ሆኖ አግኝቼዋለሁ። የመንግስቱ ኪሎትና ችሎታ ሰፊ ነበር። በስነ ጽሁፍ ብቻ የሚወሰን አልነበረም። የሚያስገርም የእጅ ሥራ እውቀትና ልምድ ነበረው። ለምሳሌ ቆዳ በመቆራረጥ የገንዘብ ቦርሳውን የሚሠራውና
ጨርቅ ቆራርጦ ጃኬቱን የሚሰፋው ራሱ ነበር። ከዚህም ሌላ እጅግ በጣም የሚያስደንቀኝ የስዕል ተሰጥኦ ነው። ጎበስ አሊ መሆኑን አስታውሳለሁ። ለምሳሌ ወዳጆቹ ቁጭ ብለው ሲጫወቱ እርሱ እዚያው ስዕል ይሰራቸው እንደነበረ ምንጊዜም ማረሳው ነው። መንግስቱ በሕይወቱ ፍጻሜ አካባቢ በጣም ብቸኛ ሆኖ ነበር። በእርግጥ ቀን ቀን ዩኒቨርሲቲ ሲያስተምር ይውላል። ከዚያ ውጭ ግን ከሰው መቀላቀልና አብሮ መሆንን እየተወ ነበር። አኗኗሩም ወደ መናኝና ወደ ብህትውና የሚያደላ አይነት ሆኖ ነበር። ስለ መንግሥቱ ለማ አንዳንድ ሰዎች አንድ በጣም የተሳሳተ አመለካከት አላቸው። ወግ አጥባቂና ትምክተኛ ይመስላችኋል፣ ግን አልነበረም። እንዲያውም መንግሥቱ ግልባጩን ነበር። ተራማጅና ሊብራል ሰው ነበር። ዘረኝነት የሚባል ነገር በተለይ ሲያልፍም አይነካው። በአስተሳሰቡ ከጊዜ የቀደመ መንግሥቱ የዛሬና የነገ ሰው ነበር። እርግጥ ለባህል መጠበቅ አጥብቆ ይቆረቆራል። ይህንን አሳስቶ የመተርጎም ነገር ይመስለኛል ያን አመለካከት የፈጠረው። ስለ መንግሥቱ ለማ ባነሳውና ትዝ ባለኝ ቁጥር ይላሉ አቶ ሀብታ አባይሩ፣ የማረሳውና የሚያስደንቀኝ አንድ ባሕሪውን ለማስተዋስ ሻለሁ። ይኸውም ኩሩነቱ ነበር። ምናልባት አባቱ በአንድ ፊት ጎንደሬ ስለነበሩ ያየ ሳበው ሊሆን ይችላል። ብቻ ቁንን ነበር። ሌላው ቀርቶ ምግቡን ሲመገብ ሳይቀር እየተጀነነ ነበር። እንጀራውን ቆርሶ እስኪጎርስ እንኳን ቢያንስ ከ10ና 15 ሴኮንድ በላይ ይወስድበት ነበር። የመንግሥቱ ብዕር ገና ከጠዋቱ አንስቶ ኃይለኛ ነበር። ታዲያ ምን ያደርጋል? የሕዝብን ፍቅርና አክብሮት ቢያተርፍለትም በሕይወት በነበረ ጊዜ ከየባለሥልጣናቱ ሲያጋጩና እንዲጫኑትም ሰበብ ሆኖት ኖሯል። በእርግጥ ሥነ ጽሑፋዊ ሥራዎቹ ለአንዳንድ ለውጦችም መንስኤ ሆኗል። ከዚሁ አኳያ ሙግት የተሰኘው ግጥም በቤተ መንግሥት አካባቢ የፈጠረውን ሁኔታ ለምሳሌ መጥቀስ ይገባል። እንዴት ነው እንግዲህ ለንደን ተማሪዎች እያለን ኢትዮጵያ እንደ ሌሎች አገሮች ወደፊት እንድትራመድ ከፈለግን በመጀመሪያ የአውሮፓን ስልጣኔ እንዳለ በመገልበጥ ሁሉንም ነገር መቀበልና ፍጹም እንደ ፈረንጅ መሆን አለብን የሚል አስተሳሰብ በአብዛኞቻችን ዘንድ ስር ሰዶ ነበር። መንግሥቱ ግን ይህንን አዝማሚያና አመለካከት አጥብቆ ስለሚቃወም ለመሆኑ አንተ የሞዛርትና የቤቶቨን ሙዚቃዎች ይገባዋል እያል ዘወትር እንቀልድበት ነበር። ታዲያ ይህ አነጋገርና አስተሳሰባችን ከሰለቸው በኋላ መንግሥቱ ሙግት የተባለውን ግጥሙን ጻፈ። ግጥሙን በእጁ ከጻፈ በኋላ ለሚስስ ሲልቪያ ፓንክረስት ይሰጣታል። እሷ ደግሞ ክሊሼ አድርጋ ኒው ታይምስ ኢትዮጵያን ኒውስ የተባለው ጋዜጣዋ ላይ ተዋጠዋለች። ያኔ መንግሥቱም ሆነኛ ያላሰብነው ነገር ተፈጠረ። ለካስ ጋዜጣው አገር ቤት እየደረሰ ንጉሠ ነገሥቱ ሳይቀሩ ያነቡት ኖሯል። እና ሙግት በንጉሡ ላይ ተነጣጥሮ የተጻፈ መስሏቸው ቅሬታን አስከተለ። ያ ግጥም እኛን ጓደኞቹን ለመወረፍ የጻፈው መሆኑ ቀርቶ በወቅቱ ኢትዮጵያ እንደ ጃፓን ለመሆን ትሞክር ስለነበርና የእነ ብላቴን ጌታ ሕሩይ ወልደ ሥላሴ ፖሊሲም ከንጉሡ አንስቶ በቤተ መንግሥት አካባቢ የሚለበሰው ሳይቀር ሞርኒንግ ኮት ባለጭራ ኮት እንዲሆን እያደረገ ስለነበረ የግጥሙ ይዘት በንጉሡ በመሳፍንቱና በመኳንንቱ ላይ እንደ ተሰነዘረ አሽሙራዊ ትችት ተቆጠረ እና የኋላ ኋላ በወሬ እንደ ሰማሁት በእንቁጣጣሽና በሌሎች የሕዝብ በዓላት በቤተ መንግሥቱ የሀበሻ ልብስ መልበስ የተጀመረውም በሙግት የተነሳ ነው ይባላል ይላሉ አቶ ሀብተ አባይሩ፣ የባለቅኔው የረጅም ጊዜ ጓደኛ። አርስቱ ሙግት ነው። ሙግቱን ስለ ባህላችን መሆኑን አስቀድሜ ልገልጽ እፈልጋለሁ። ሙግት አያኔ አምላኩ ፈጣሪው ፈረንጅ ታሪክ ሆንና ታዛሪ ፈራጅ የወንዝህ ልጅ ሆኖ የአገርህ ጠበቃ ተጠየቅ ይልሃል አታውቅ እንደሆነ ያሬድ ዋዜማ ሲል ዘመረ ዘፈነ። ጾመ ድጓ ማን ነው? ድጓሳ ማን ነው? አባትየው ማን ነው? ማን ነው ልጅየው? ኃይለኛው ታላቁ ራስ ወልደ ገብርኤል ትክክል ፈራጅ ነው ዳኛ ነው ሲባል አንድ ልጁን ለምን ሰደደው ገደል? እረኝነት ይሻል ከመሆን ካህን ብሎ የተቀኘው ማን ነው? መች ለምን? ሰረገላ ብርሃን የሚባል ሰው ነበር የጎጃም ምድር ጉድ የሀበሻ ታም አያነች አምላኩ አልሰማህም እንዴ የአገርህ አርበኛ ዘምቶ ከውጋዴ ሲወጣው መሞቱን ታንኩን በጎራዴ
እሶብ ይህ አይደለም አለመሰልጠንን ወይ በድንቁርና ሕይወት ማባከንን እንደ መሰከረ ያ ቴዎድሮስ ሽጉጡን አጉርሶ ሽጉጡን ሲጎርስ አያንስ አምላኩ ተረታሃል አምሳ የጣልከው የተውከው ሆኗል መቶት አምሳ አምሳ የጣልከውን የአገርህን ዜማ የህዝብህን ቋንቋ የዘርህን ግርማ የአገርህን ጨዋታ ጭፈራ ዘፈን የአገርህን ልማት መልካም መልካሙን አያነጭ አምላኩ ምን ተፈጠን አይለምደኝም ስትል ማጋበስ መልቀም ፈረንጅ የጣለውን ያልጣለውንም የፈረንጅ ሆነ ቅዱስ ነው ማለት ይውረድ እንደወጣ ከራስህ ውርደት ሰውነትን አታ ህዝብህን አትግዳ አንት ለዘሩ ባዳ ለሀገሩ እንግዳ ተፈጠ።